ሰላም ወደ ቻናሌ ተከታታዮች እንዴት ከረማችሁልኝ? ዛሬ ሸላችሁ የመጣሁት ቪዲዮ እንዴት አድርገን ጸጉራችንን በቀላሉ curly ወይ ደግሞ ሰፋ ያለ wave እንደምንሰራው ላሳያችሁ ነው። በመጀመሪያ ጸጉራችሁን አራት ቦታ ተከፍሉታላችሁ። ይሄንን ስታደርጉ ለምስራት ቀለል ይላላችኋል ማለት ነው። ሁሉንም አንድ ላይ ከማበጠር አነሳ አነሳ አድርገን ስናበጥለው ለስራችን easier ቀላል ይሆንልናል ማለት ነው። ሊቪን ኮንዲሽነር እናደርግበታለን። ይሄ ሊቪን ኮንዲሽነር የሚጠቅመው ጸጉራችንን አንደኛ ሞይስቸራይዘር ያደርጋል፣ ሁለተኛ ደግሞ በእሳትና በብሎ ድራየር ስናደርገው እንዳይጎዳብን ከሂት ፕሮቴክት ያደርግልናል ማለት ነው። ምንጊዜም ጸጉራችንን እንደዚህ በእሳት መስራት ስንፈልግ ይሄንን ነገር መጠቀም ግዴታ ነው። ካልሆነ ግን ጸጉራችንን እንበጣጥሰዋለን ወይ ደግሞ እንጎዳዋለን ማለት ነው። እና እንደምትመለከቱት ከጫፍ ጀምራችሁ በብሎ ድራየር ወደ ውስጥ ነው እያበጠራችሁት የምትሄዱት። የብሎ ድራየር ላይ ጫፉ ላይ ማበጠር ያለው ይሄንን ማበጠር የከሳውት ከሳሊ ቢዩቲ ሰፕላይ ነው። ቀለል ይልልናል ለመስራትም ይመቻናል ማለት ነው። ከስር ጀምራችሁ በደንብ ወደ ውስጥ እያበጠራችሁ ትሄዳላችሁ። አሁን ጸጉሬ በደንብ ሁሉም ተበጥሯል። የቀረ ነገር ካለ ውስጡን አንድ ላይ ደግሞ በደንብ አበጥሯለሁ ማለት ነው። አሁን ጸጉሬ በደንብ ተበጥሯል፣ በደንብ ውስጡም ድርቅ ብሏል። ስለዚህ አሁን ሲረም አደርግበታለሁ ማለት ነው። ማደርገው ሲረም የፓውል ሚቼል ስኪኒ ሲረም ነው። ይሄን ሲረም በጣም ነው የምወደው ምክንያቱም ጸጉር ላይ በጣም ቅባታማ አይደለም፣ ግን ጸጉራችንን በደንብ ሞይስቸርና ለስለስ ያደርጋል። ስንሰራው በቀላሉ ይሰራልናል ማለት ነው። ሌላው ደግሞ መጠቀመው ሬስክ ፍላት አይረን እና ዲኤንኤ ኮምቢንግ አይረን ነው። ኮምቢንግ አይረኑን ነው ዛሬ በደንብ በመጠቀመው። ይሄንን ሬስክ ፍላት አይረኑን ግን ፊትፊቱን እና ዙሪያውን እንደምታዩት
ለማለስለስ ነው የተጠቀምኩበት። ከኋላችን እንጀምረውና በየከፈለን በትንሽ በትንሹ ማለስለስ እንጀምራለን ማለት ነው። እንደምትመለከቱት አሁን መጠቀመው ያለሁት ማበጠሪያውን አይረን ነው ማለት ነው። አያችሁ እጄን ወደ ጎን ዞር ስላደረኩት ከርል ይሰራልኛል ማለት ነው። አሁንም በመቀጠል በትንሹ እንከፍለውና ከስር ጀምሮ ነው እናበጥረው። አንድ ጊዜ ነው ጸጉራችንም ላይ ምንም ሳት ማብዛት አያስፈልገንም። አንድ ጊዜ ብቻ በጠር እናደርገውና እንደምትመለከቱት ዞር ብቻ ነው የምታደርጉት እጃችሁን። በዛ መልኩ በቀላሉ ዌቭ የሆነ ከርል ማምጣት ትችላላችሁ ማለት ነው።
እኔ በአንድ ጎን ከፍዬ ነው ወደ ጎን የሰራሁትኝ። ፀጉሬን ወደ ጎን ሲሆን በጣም ወደዋለሁ። እናንተ ግን በመሃል ከሆነ የምትወዱት በመሃል ማድረግ ትችላላችሁ፣ ወይ ደግሞ በዛኛው ጎን ከሆነ የምትወዱት በዛኛው ጎን ማድረግ ትችላላችሁ። እንግዲህ እንደዚህ በቀላሉ ፀጉራችንን ብዙ በእሳት ዳሜጅ ሳናደርግ ቀለል ያለ የፀጉር አሰራር ነበር ይዤላችሁ የመጣሁትኝ። ይህንን ቪዲዮ እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት ኮመንት፣ ላይክ፣ ሼር፣ ሰብስክራይብ በማድረግ ተባበሩኝ። እንግዲህ እንደምትመለከቱት እንደዚህ ቆንጆ አድርጌ ሰርቻለሁ። መጨረሻ ላይ ቅድም ያሳየኋችሁን የፓውል ሚቼል ስኪኒ ሲረም ደግሜ አደርግበታለሁኝ ማለት ነው። እንዲህ አድርጌ ቆንጆ አድርጌ ፀጉሬን ሰርቻለሁኝ። እናንተም በቤታችሁ እንደዚህ አድርጋችሁ በቀላሉ ፀጉራችሁን መስራት ትችላላችሁ ማለት ነው። ፀጉሬ ሙትት አላለም፣ ብዙ ሰዓት አላበዛሁበትም። እንደዚህ ቆንጆ አድርጋችሁ እናንተም መስራት ትችላላችሁ ማለት ነው። ስላያችሁ በጣም ደስ ብሎኛል። በሌላ ቪዲዮ እስክንገናኝ ድረስ ሰላም ክረሙልኝ። ባይ ባይ።